ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ ዜማችሁ በሰላም መጣችሁ። ራሄል እባላለሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። ከዛ በፊት ግን ለምትሰጡኝ ማበረታቻ እንዲሁም ደግሞ የተለያዩ ኮመንቶች በጣም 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 ነው የማመሰግነው ማለት ነው። የእናንተ የተለያዩ ኮመንቶች ናቸው እኔን ጥሩ እንድሰራ የሚያደርጉኝ እና እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አዲስም ቤተሰቦች አግኝቻለሁ፣ እንኳን ደህና መጣችሁ ብያለሁኝ። እንዲሁም ደግሞ የዛሬ ቪዲዮን ከወደዳችሁት ሼር ማድረጋችሁን አትርሱ፣ ምክንያቱም ሌሎች ጓደኞቻችሁ አይተው እንዲጠቀሙበት ማለት ነው። ከወደዳችሁት ደግሞ ኮመንት አስቀምጡልኝ፣ እንዲሁም ላይክ በማድረጋችሁን አትርሱ። ዛሬ ይዤላችሁን የመጣሁትን ቪዲዮ እውነት እጅግ በጣም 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 ትወዱታላችሁ ብዬ አስባለሁ። አሁን ለምንፈልገው ለምናዘጋጀው ነገር የሚያስፈልገን ምንድን ነው? ዝንጅብል ያስፈልገናል፣ እንደዚህ አይነት ዝንጅብል። እንደገናም ደግሞ ሞይስቸራይዝ ክሬም ያስፈልገናል። ማንኛውም የምትጠቀሙት ክሬም ካላችሁ ማንኛውም ክሬም ሊሆን ይችላል። እንዲሁም ደግሞ አሊቬራ ጄል ያስፈልገናል። የዶቭ ሳሙና ያስፈልገናል። እንደገናም ደግሞ የበቆሎ ዱቄት፣ እርሾ፣ ቬኒገር እንዲሁም ደግሞ ይህንን የምንፍቅበት ያስፈልገናል። ለንቱ እና የወተት ዱቄት ያስፈልገናል። አሁን ወደ አሰራሩ እንሄዳለን ማለት ነው። እጅግ በጣም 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 ቀላለው አሳያችኋለሁ ማለት ነው። መጀመሪያ የምናደርገው ይህንን በመጠኑ የምንፈልገው አንድ ማንኪያ ስለሆነ ማለት ነው፣ የሾርባ ማንኪያ አንድ ነው የምንጠቀመው። ስለዚህ ይሄኛውን የታጠበ ነው፣ ይሄኛውን እንደዚህ እናነሳለታለን። ይሄን እናንተ ጠቁሯል ጠቁሯል የምትሉትን ፓርት ብቻ አንሱት። ምክንያቱም እንደምታውቁት ማንኛውም የድንችም ሆነ ካሮትም ሆነ ዝንጅብልም ሆነ እንትኑ ያለው ዋና ንጥረ ነገሩ ያለው ፕሮቲኑ ያለው የምናገኘው ንጥረ ነገር የልጣጣቸው ላይ ነው ማለት ነው። ሙዝም የምንጠቀመው አብዛኛውን ጊዜ ለፊታችን ለፀጉራችን በምንጠቀምበት ሰዓት እያንዳንዱ ነገር እዛ ላይ ነው የሚኖረው ማለት ነው። ስለዚህ ልጣጮቹን አትጣሏቸው፣ ይጠቅማሉ ማለት ነው። ጥቅም አላቸው እያንዳንዱ። ስለዚህ አሁን ከነ ልጣጩ ይህንን እዚህ ጋር የፈጨሁትን ዝንጅብል ፍቅፋቂ አድርጊያለሁ ማለት ነው። አሁን ቀጣይ ደግሞ የቬኒገሩን አድርጋለሁ ማለት ነው። እናንተ የምታዘጋጁትን ያክል ማድረግ ትችላላችሁ፣ ግን እኔ በዚህ በሻይ ብርጭቆ ማለት ነው አንድ ነው የማደርገው። ቬኒገር እንደምታውቁት ልክ የሎሚ ልክ እንደ ሎሚ ነው ጠቀሜታው ማለት ነው። ጥቋቁር ነገሮችን ከቆዳችን ላይ ያነሳል። እንዲሁም ደግሞ ማንኛውንም የሆነ እንደ ባክቴሪያ ወይም ፈንገስ የሆኑ ነገሮችን ለማጽዳት ይጠቅመናል ማለት ነው። እንደምታዩት ነው ያው አድርጌዋለሁኝ ዝንጅብሉን እንዲሁም ደግሞ ቬኒገሩን። አሁን ለትንሽ ደቂቃ እስከሚንተከተን ክንተዋለን። እውነት ምላችሁ ሽታውና የዝንጅብሉ ሽታና የቬኒገሩ የሆነ ስንፍጥ ነው የሚያደርገው አፍንጫ ማለት ነው። ግን በጣም ቆንጆ ነው የሚሆነው ማለት ነው፣ ለጠቋቁሮ ነገሮች ለማሳ። ስለዚህ የተወሰነ ደቂቃ እንዲተከተል እተዋለው ማለት ነው። ኦማይጋድ በጣም ስንፍጥ የሚያደርገው ያው በደንብ አጥልየዋለው። የምንፈልገውን ያክል ነው የምንይዘው። እንዳሳዩኋችሁ ነው አንድ ብርጭቆ የሻይ ብርጭቆን ያደረግኩትኝ። ዝንጅብሉን የፍቅፋቂውን ለአሁኑ አንፈልገውም ማለት ነው። ልክ እንደዚህ አድርገን እንተዋለን። ስለዚህ እንደምታዩት ነው ይህን ፈቅፌ ጨርሻለሁ። እዚህ ጋር የፈቀፈኩትን ሳሙና የዶቭ ሳሙና ማለት ነው አንድ የሾርባ ማንኪያ አደርጋለሁኝ። እዚህ
ይሄን በደንብ አድርጋችሁ ማዋሃድ ነው ማለት ነው። ከዛ ደግሞ እንደምታዩት የበቆሎ ዱቄት ነው። እሱን አንድ ማንኪያ አደርጋለሁ። ያ የሾርባ ማንኪያ ማለት ነው። አንድ ማንኪያ ስላችሁ ይቀርታል። የሾርባ ማንኪያ ታደርጋላችሁ፣ አንድ ሾርባ ማንኪያ። ከዛ ይሄንን በደንብ በደንብ አደርጋችሁ ታደባልቃላችሁ ማለት ነው። ከዛ ደግሞ የሻይ ማንኪያ አንድ እርሾ እናደርጋለን ማለት ነው። ከዛ እዚህ ጋር ያልኳችሁ ማንኛውንም የወተት ዱቄት መጠቀም ትችላላችሁ፣ እናንተ ያላችሁን አይነት ማለት ነው። እዚህ ጋር ደግሞ አንድ የሻይ ማንኪያ እናደርጋለን፣ ወይንም ደግሞ ከራሱ ጋር አብሮ ውስጡ ያለ እንትን አለ የሚለካበት ማለት ነው። ስለዚህ አንድ በሱ እንደዚህ እናደርጋለን ማለት ነው። ከዛ ይሄንን በደንብ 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 አድርገን መደባለቅ ይኖርብናል ማለት ነው። ምክንያቱም ያው ሲዋሃድ ነው ውህዱን በደንብ ውጤት የምናገኘው ማለት ነው። እናንተ ሰፋ ባለ እቃ ላይ እንዲመቻችሁ አድርጉት ማለት ነው። ያው እኔ እንደምታዩት አነስ ባለ እቃ ስላደረኩትኝ ባማሰብኝ ቁጥር እየተደፋ ነው ያለው ማለት ነው። ስለዚህ ደግሞ አሁን የአሊቬራ ጀል ብያችኋለሁ ቅድም፣ የእሱን አንድ እናደርጋለን እንደዚህ የሾርባ ማንኪያ ማለት ነው። ከዛ ደግሞ የሞይስቸራይዝ ክሬም ብያቸዋለሁ፣ በጣም በጣም ጥቅም ስላለው ነው ማለት ነው። እሱን አንድ ማንኪያ እናደርጋለን የሻይ ማንኪያ ማለት ነው። አሁን እነዚህም በደንብ አድርገን እናዋህዳለን ማለት ነው። እንዳልኳችሁ ነው። እናንተ ስታደርጉ ግን ሰፋ ባለ እቃ በሚመቻችሁ እቃ ነው ማድረግ ያለባችሁ ማለት። ውጤቱን የምታዩት የእውነት ለመናገር በሳምንት ውስጥ ነው። እና አሁን ይህንን ውህድ ከምትጠቀሙት ለሳምንት ፍሪጅ ውስጥ እያደረጋችሁ መጠቀም ትችላላችሁ። አለም ደግሞ ቅዝቃዜ አካባቢ የምትኖሩ ከሆነ ችግር የለውም፣ እንደዚሁም ዝም ብላችሁ ማስቀመጥ ትችላላችሁ ማለት ነው። ስለዚህ አሁን እንዴት እንደምትጠቀሙ አሳያችኋለሁ። ያው ፊታችሁ ላይ ባትሞክሩት እመርጣለሁኝ እንደኔ ማለት ነው። ምክንያቱም እርሾም ስላለው እንዲሁም ደግሞ ቬኒገርም ስላለው ምናልባት እየቆየ በሚሄድበት ሰዓት ወደ ትንሽ ወደ አሲድነት ይሄዳል ማለት ነው። ስለዚህ ፊታችሁ ላይ ባትሞክሩት እመርጣለሁኝ። እጃችሁ ላይ እና ብብታችሁ ስር ጥቋቁር ያወጣባችሁ እግራችሁ ላይ ካለ እንዲሁም ደግሞ ይሄ ክርንን የሚባለው ይሄ እሱ ላይ እንዲሁም ደግሞ ጉልበታችን ላይ የሚጠቁበት ቦታ ላይ እሱ ላይ ብቻ ተጠቀሙ። እንደምታዩት ነው እጄ፣ ምክንያቱም በዓል ስለነበረ የተወሰነ ስራ ስሰራ ምናምን እጄ ጠቁሯል ማለት ነው። ስለዚህ አሁን አሳያችኋለሁ ማለት ነው። ልክ እንደዚህ አደርጋችሁ በደንብ አደርጋችሁ ተቀቡት።
ከእኔ ራሴ በሳምንት ውስጥ አሁን የአሁኑ እጄ አሳያችኋለሁ። በሳምንት ውስጥ ደግሞ ያለውን ውጤት የእጄ አሳያችኋለሁ ማለት ነው። በሳምንትም ላይ ሞላ ይችላል፣ ምክንያቱም አሁን የቆየ አይደለም። በስራ አሁን በስራዎች የተበላሸ ነው ማለት ነው። ስለዚህ ያው ሽንኩርት ምናምን የቤት ጽዳት ምናምን ሲኖር እጃችን የተወሰነ ጓንት ማንጠቀም ሰዎች ካለን ሊጠቁብን ይችላል ማለት ነው። ስለዚህ እንደዚህ አድርገን እንቀባዋለን። ይህን እየተረፈኝን ለብብቴ እንዲሁም ደግሞ ለጉልበቴ አካባቢ የተወሰነ ትንሽ ጥቁረት ነገር አለብኝ። እሱን ቀባዋለሁ ማለት ነው። እንደምታዩት እንደዚህ ተቀብቻለሁ። እናንተን ለማሳየት ያክል ነው ማለት ነው። ስለዚህ ውጤቱን ደግሞ አንድ 15 ደቂቃ ከቆየ ሆይ። ስለዚህ አሁን እጄን ተጠብቄ መጥቻለሁ ማለት ነው። እንደምታዩት ሆኗል ማለት ነው። ይታያችኋል። ቅድም የዚህ እዚህ ጋር በጣም ጥቁር ነበር የእውነት ለመናገር ማለት ነው። አሁን ላይ ግን የተወሰነ ለቀቀ ነገር ብሎልኛል። እናንተ ደግሞ እየደጋገማችሁ ስትሞክሩት ያላችሁን ሞስቸራይዝ የሚያደርግ እጃችሁን ሞስቸራይዝ ለማድረግ የምትጠቀሙበትን ማንኛውንም ክሬም መጠቀም ትችላላችሁ ማለት ነው። ምክንያቱም እጃችሁ እንዳይደርቅ ማለት ነው። ይሄንን ቪዲዮ አይታችሁ ከወደዳችሁት ለሰዎች ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ ሆናችሁ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰብስክራይብ በማድረግ የደወል ምልክቷን መጫናችሁን አትርሱ። እንዲሁም ደግሞ ሌሎች ቪዲዮዎች እንድንሰራ የሚያበረታታኝ የእናንተ ኮመንታችሁ ነው እና ኮመንት ማድረጋችሁን አትርሱ ማለት ነው። እስካሁን ስለተከታተላችሁን እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ሀገራችንን ፈጣሪ እየጠብቅልን ማለት ነው። እግዚአብሔር አብዝቶ ሁላችሁንም ይባርካችሁ። በጣም በጣም ነው የማመሰግነው።